ከአሁን በኋላ አንቺ ምንም አይነት ቪዲዮ እንዳሰሪ ትምህርቶች ላይ ብቻ ፎቀስ አድርጌ አሏት እንግዲህ ቤተሰብን መስማት ደግሞ ያው ግዴታ ነው ብዬ ነው የማስበው እና ዛሬ ሀይሚ ደብሯት ነው የመጣችው ያም ደግሞ ብሩክን እንግዲህ አንድ መርዶ በሉት እውነት ለመናገር ዱብዳ ነው ትልቅ ዱብዳና ና የሚያስደነግጥ ነገር ነው ና ቤተሰቦቼ ከብሩክ ጋር ቪዲዮ እንዳትሰሪ እንዲሁም ደግሞ ከሌሎቹ ጓደኞች ጋር ቪዲዮ እንዳትሰሪ ትምህርትሽ ላይ ብቻ አተኩሪ ዩቲዩብ ዩቲዩብ አትበይ ዩቲዩብ ቻናልሽንም በቃ ይዘጋ ምንም አያደርግልሽም ተብያለሁ እና ክረምት ስለሆነ ደግሞ ወደ አያቶች ስለዚህ ከዚህ በኋላ አብረን ቪዲዮ አንሰራም በማለት እንግዲህ ለብሩክ ትነግረዋለች ማለት ነው ብሩክ የሚገባበት የሚወጣበት የሚሄድበት የሚራመድበት የሚያይበት የሚቀመጥበት የሚቆምበት ነው የጠፋው ማለት ነው እውነቱን ለመናገር በጣም ነው የደነገጠው በጣም ነው የጨነቀው በጣም ነው የደበረው ማለት ነው እንደውም የተናገራቸው ንግግሮች አሉ በጣም የገረመኝና ያደነቁትን ነገር ልንገራችሁ ምንድና ያላት ምናልባት ያጠፋሽው ጥፋት ሊኖር ይችላል አውቀሽ የሚሆን ሳታውቂ ያስቀየምሻቸው ያስከፋሻቸው ወይም ደግሞ እነሱን እንድታደረግ የማይፈልጉትን ነገር ያደረግሽው ነገር ካለ ሄደሽ ቅርታ ባያቸው ወይ ያለውን ነገር ለማስተካከል ሞክሪ ግን ቤተሰቦችሽን መስማት መቻል አለብሽ እኔ እናቴ መጣ የሆነ ነገር አታድርግ ወይ የሆነ ነገር አትስራ ብትለኝ ወዲያውኑ ነው የምቀበላት ከእናቴ የሚበልጥብኝ አንዳችም ነገር የለም አንቺም ቤተሰቦችሽ መሀል መግባት አልፈልግም ግን አብርሽንና ኤፍሬምን ደውዬ ላውራቸው ኔ ብሎ ሊደውል ነበረ አይ እነሱን አትደውልም መጀመሪያ ጋሽዬ ስለሆነ አይቻልም ያለው እሱን ነው ማስፈቀድ ያለብኝ ለሱ ነው መጠየቅ ያለብኝ እሱ ደግሞ አይቻለም አይሆንም ብሎኛል እና ምንም ማድረግ አልችልም በ የነሱን ውሳኔ ከቤተሰብ ውጭ ደግሞ መሆን አልፈልግም እያለችው ነበረ እና እሱ ደግሞ እሺአንቺስ ገጠር ልትሄጅ ነው ወይ አያቶች ጋር መሄዱ ነው ወይስ ቤተሰቦች ስላሉች ነው ሲላት ይ በቃ መሄዳለሁ ምናምን እንደዛ ከሆነ ኔ በቤተሰቦች መሀል መግባት አልፈልግም ለመፍታት ሞክሪ ማለት እነሱ የተናገሩት በነሱ እይታ በእነሱ አመለካከት ትክክል ሊሆን ይችላል ለአንድ ትክክል ላይ ይችላል ነገር ግን ያንን መፍታት የምትችው ያንን ማስተካከል የምትች ከእነሱ ጋር በማውራትና በመነጋገር ነው በማለት እንግዲህ ብሩክም መልስ ከሰጣት በኋላ ሀይሚ ጥላው ይሄዳለች ማለት ነው እና ብሩክ በጣም ነው የሚያሳዝነው ነህ ለመናገር አንገቱን ይደፋው እና ያልጠበቀው ነገር ነው ማለት አንድ ሰው አሁን ይሄ ዩቲዩብ እውነት ለመናገር ገንዘብ እያገኙበት ነው እየሰሩበት ነው አሁን ሀይሚን እነ አብርሽም እነ ሁሉም እነ ብሩክም ሁሉም ዩቲዩበሮች አሁን ቤታቸው ቁጭ ቢሉ ያለ ዩቱብ ቢቀመጡ ገንዘብ ገቢ አያገኙም እውነቱም ስነግራቸሁ አሁን ላይ ግን ከራሳቸው አልፎ እንኳን ለቤተሰብ ራሱ እየደገፉ ነው እያያችሁ ነው እነ ማርክ ቤቱን የእናቱን ቤት ያደሰላትን ወይ እኔ ያኔ እንዴት እንዳደነብኩት እንዴት እንደወደድኩት እንዴት እንዳከበርኩት ማርክም ማለት ነው ብዙዎቹ ባለፈው ራሱ ለእናቱ ወርቅ ገዝቶላት አደለም። አይታችሁት ከሆነ ብሩኬ በጣም ደስ ብሏት ነበር እናትየዋ እራሱ ያልጠበቀችው ነገር ነበረ በጣም ሌሎቹም ሌሎቹም ብዙ ብዙ ነገር ሰርፕራይዝ አድርገዋል ቤት ያ የሆነበት ምክንያት ምንድነው በይቱ ውብ በሚያገኙት ገንዘብ ነው እና ከዛ በቃብሮ እየሰሩ ነው እየተጋገዙ ነው በሚችሉት አቅም ሰውን እያዝናኑ ቁም ነገር እያስያዙ ቁም ነገሮችን እያስተላለፉ እንዲሁም ጨዋታም አለ ፕራንክም አለ ሁሉም ነገር ያለበትን ነገር ወደ ሚዲያ እያመጡ ሀገራቸውንም ራሳቸውንም እንግዲህ ታዋቂ እያደረጉ ይገኛሉ ና በመሀል ግን ቪዲዮ መስራት አትችም ከጓደኞች ጋም ብዙ ጊዜ ሽማባክን ማባከን የለብሽም ለኛ ጊዜ እየሰጠሽን አይደለም ስለዚህ እቤት ቤት እና ቤት በቃ እኛ ነው ማገዝ ያለብሽ እኛ ነው መርዳት ያለብሽ ከኛ ጋ ነው መሆን ያለብሽ ከኛ ጋ ነው ጊዜ ብዙ ጊዜ ሽማሳልፍ ማሳለፍ ያለብሽ ትምህርትሽ ላይ ነው ማተኮር ያለብሽ ስትባል አስቡት እንግዲህ ከሚዲያ ሙሉ በሙሉ ራቂ ስትባል ምንድን ነው ሊሰማችሁ የሚችለው ይህንን ነገር ሁሉ እንደዛ ሚድ ቤተሰብ አለብያል አስብም እኔ በበኩሌ ግን እንደዚህ አይነት ቤተሰብ ካለ ከባድ ነው የሚሆነው እና ሀይሚ ደግሞ ያመጣቸው ነገር ያሰበችው ሀሳብ ቤኪም አለ ቤኪ በነገራችን ላይ እሷ ቅመም ቅመሙን ቅመሙን ቀመማ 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 ትሰጠዋለች አደለ ከዛ እሱ ደግሞ ቅመማ ቅመሞችን አንድ ላይ አርጎ እንደዚህ የሚጨማምድ ሰው ነው እና እኔ ሀይሚ ግን የተመታች እኮናት ማለት በጣም ጉበዝ ብራንከር ነች የምሬን ነው ብላችሁ እንደ ቲክቶከር አሁን ፕራንከር ብያት አለው ደግሞ እኔ ከየት ሀሳቡን እንደምታመጣው የምሬ እንዴት እንደደነገጥኩ ራሴ ከውነ ያልኩትኝ የምሬ ነው ፕራንክ እንደሆነ እያወቅኩኝ ግን ብሩክ ያለው ነገር ሳይ ደነገጥኩኝ ፊቱን ሳይ ማለት ነው ምክንያቱም አይሆንም አይሆንም ኮስተር ብላ መሳቅ የሌለው ምን የሌለው እኔማ ልጅ በቃ ፊልምም ወይ ድራማ መስራት አለብሽ በዚህ ችሎታ ሻረ በስማ ማንም አይችልሽም ሀሳቡ ራሱ እንዴት እንደሚመጣልሽ እኔ እንትና ነበር ምታስገርምኝ ሄሉን አይታቹት ከሆነ ሄሉ የና የና ማለት ነው እሷ በጣም በቃ የምትሰራቸው ወጣ ያሉ ፕራንኮች ኬት እንደምታበጣላቅ ጓደኞቹ አት ቤት ሰዎች ያሉ ሰዎችን በጣም ብዙ ፕራንክ ነው ተታረገው ታስቀኛለች አዝናናኛለች የእሷ ሲገርመኝ አሁን ደሞ ሃይሚ ታታከታቆጭ እኔ ማንም አይችልሽም አንችልም በፕራንክ አረብስማ ልታስለቅሾ ነው የደረሹ በስተ መጨረሻም እንግዲህ ቤኪ መጡ ምን ሆነ ነው ምናምን ይለዋል እሷ ጠላው ከሄደች በኋላ እንደዚህ ጠረጴዛ ላይ እንግቱ እንደብተ ተቀምጦ ነበር አይ ምንም በኋላ በቃ ቆይ ትንሽ ትረጋጋ ነግር አለው አሁን ጥሩ ስሜላ አይደለው ምናምን ብሎ በቃ ኮምሽሽ ብሎ ነበር የተቀመጠው በጣም ነው ያሳዘነ ፊት ሁሉ እንዴት እንደቀላ በስተ መጨረሻም እንግዲህ ያው ብዙ ሰዎች ሀይቢን ፕራንክ አርጊው እያሏት ነበረ አዎ ፕራንክ ማድረግች ደስ ብሎኝ አሁን ለመናገር አስጨንቀሸዋል ግን ጥሩ ነው እና ቤኪም ተባብሮሻል መሰለኝ እና ግን በስተ መጨረሻ እንደዚህ የሚያምር ስጦታ ተሰጧቸው በጣም በጣም ደስ የሚል ቀን አሳልፈዋል አንድ አይነት ቲሸርት አንድ አይነት ሱሪ አንድ አይነት ጫማ ተገዝቶ ተሰጧቸዋል ምክንያት ቤኪ ነው እንግዲህ አንዳንድ ሰዎች ለሁለቱም ሰርፕራይዝ አድርግልን ብለው የሰጡት ና ፍራንኩን ተጨርስና እኔ ሰጣቸዋለሁ ስጦታውን ብሎ ደብቆ አስቀምጦ ነበረ ፍራንክ ነው ብላ ስትነግረው ቤኪ ደግሞ ስጦታውን አምጥቶ ሰጣቸው ና በጣም ደስ የሚል ስጦታ ነው ግን እዚህ ጋር አንድ መልእክት ማስተላለፍ ፈልጋሉ ለእህቶቼ ማለት ነው ምክንያቱም ብዙ ጊዜ ብያቸዋለሁ አሁን እዚህ ጋር ዛሬ የመጣላቸው ልብስና ስጦታው የሆነ የካፕል ልብስ ነው ብሩኬ በጣም ብዙ ቀን ነው እንደዚ ሲል የሰማትኝ ብዙ ጊዜ የካፕል አይደለንም እኛ ካፕል ሰንሆን ለምንድ ነው ካፕል የካፕል ልብስ የካፕል ልብስ ልበሱ የምትሉን ምን አድርገን ነው እንደዚህ አይነት ነገር ሲናገር እሷም እሱም ይናገራሉ ና ይሄ ነገር ትክክል አይደለም ብዬ ነው ማስበው እንደኔ ማለት ነው ማለት እነሱ ነው እንግዲህ ማች የሚያደረግ ሰው ሁሉ ፍቅረኛ ነው ምናምን ማለት አይደለም በእርግጥ ግን እናንተ ጊዜው ሲደርስ በራሳችሁ መንገድ ነው እኛ እንድትሄዱ የምንፈልገው እንጂ በማንም ተጽዕኖ በማንም እንደዚህ ግፍፊት ወደ ፍቅር መግባት የለባችሁም የምር ነገ መውጫው ነው የሚጠፋባችሁ ና ብዙ ልጆች ደግሞ እያስጨነቃቸኋቸው ነው ያላቸው በውስጥ ራሱ የምታወሯቸው እንደዚህ ስጦታ አንዳንድ ስጦታ የምትልኩላቸው ልጆች በቃ በግድ በቃ ፍቅረኛ ካልሆናችሁ እያላችሁ ነው እነሱ ገና እቅዳለን ቀስ ብለን ነው ነገሮችን አስተካክለን ነው ብዙ ህልም አለን እያሉ ነው ስለዚህ ራሳቸውንም ወሰን ያለባቸው ልጆች አድራጊ ፈጣሪ እንደዚህ አድርጊ እንደዛ ታድርጉ ማለት ትክክል አይደለም እውነት ለመናገር ማች መልበሳችሁ ችግር የለውም አሁን ፍቅርና ፉፋ እንዳይነት ሲለብሶ ማች በስማ በጣም ነው የሚያምሩት ሀይሜና ብሩክ ቢለብሱም ትስ ኖርማል ግን ለእነሱ እየከበዳቸው ነው እየደበራቸው ነው እኔ አመሰግናለሁ ግን በቃ ካፕል ሳንሆን ለምንድነው የካፕል ልብስ ምንልበሱ ምትሉን እንዴ እኛ ኮ ምንም ነገር አናቅም እንደ እህትና ወንድማ አይነት ነገር ነው እየተያዩ ያሉት እና ይሄ ነገር በጣም ከባድ ነው እኔ በጣም ስጋት እየፈጠረብኝ ያለ ነገር አለ ሆይ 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 ተብሎ የሆነ ሰዓት ላይ የሆነ ነገር እንዳይፈጠር እኔ ትልቅ ስጋት አለብኝ ሁሉን ነገር በማስተዋል እና በማቀድ ብናወራ ደስ ይለኛል